ሰላም ጤና ይስጥልኝ እንደምን ሰነበታችሁ ከኢቲአርት ሚዲያ የዕለቱን ዜናዎች እየቀርብ ያለው ዲያቆን አቤኔዘር ምህረቱ ነኝ አብራችሁን ቆዩ በቅድሚያም አርዕስተ ዜናዎቹ የቅዱስ ፓትርያርኩ 9ኛ ዓመት በዓለ ሲመት በዛሬው ዕለት ተከበረ ኦርቶዶክሳውያን የቀብር ቦታችን ለስቴዲየም ተሰጠብን አሉ የብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃጳሳት ዘኢትዮጵያ ሊቃጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት 9ኛ ዓመት በዓለ ሲመት በዛሬው ዕለት የካቲት 24 2014 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል በታላቅ መንፈሳዊ ሥነ ሥርዓት ተከብሮ አለ። መምህር ጉሩም ከበደ ተጨማሪ ያለው። በዛሬው ዕለት የካቲት 24 2014 ዓ.ም የቀዳማዊ ፓትርያርክ አቡነ ማትያስ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት 9ኛ ዓመት በዓለ ሲመት በጸሎትና በምስጋና ተከብሮ ውሏል። በመንበረ ጸባዖት ቅድስት ሥላሴ በተከበረው በዓለ ሲመት ላይ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ሊቀጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የገዳማትና አድባራት አስተዳዳሪዎች፣ ከአዲስ አበባ ገዳማትና አድባራት የተውጣጡ የሰንበት ትምህርት ቤት ዘማሪያን፣ በርካታ ምዕመናን የተገኙ ሲሆን ቅዱስ ፓትርያርኩም ለልጆቻቸው መልእክት አስተላልፈዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ኦሞ ዞን በእናና ጸማይ ወረዳ በኢብራኤል የፈረግ ምረት አቡነ ተክለ ሃይማኖት ቤተ ክርስቲያን የመቃብር ቦታችን በፕሮቴስታንቱ መሪነት ስቴዲየም እንዲሆን ተሰጠብን፣ ህዝበ ክርስቲያኑን ማሳረፍ ያጣን ሲሉ የሰበካ ጉባኤው ጸሐፊ ለኢቲአርት ሚዲያ ገለጹ። በደቡብ ኦሞ ዞን በበናና ጸማይ ብራይል የፈለገ ምረት አቡነ ተክለ ሃይማኖት ቤተ ክርስቲያን በርካታ ፈተናዎች ያሉበት ቦታ ቢሆንም ይህንን መከራ ግን ክርስትናችን እንዲጠነክር ረድቶናል ሲሉ የአካባቢው ማህበረሰብ ተናግረዋል። ነገር ግን ከመከራ ስጋ ያረፉ ወገኖቻችን የሚቀበሩበት ቦታ አጽማቸው እንኳን ሳይወጣ የእግር ኳስ መጫወቻ ሆኖ መሰጠቱ ንቀትና ምንም ማያመጡም የሚል ሐሳብ እንደሆነም ተነርተናል ብለዋል። ጊዜው የኛ ነው፣ የእናንተ ጊዜ አልቋል በማለት ልጆቻችን ቤተክርስቲያን እንዳይሳለሙ በማድረግና የመቃብር ቦታችን ህጋዊ ይዞታ ያለው ነው ብለን ወደ መንግስት አቤት ስንል የሚሰማን አጣን፣ ሬሳችንን ታቅፈን እንድንኖር ተፈረደብን ሲሉ የሰበካ ጉባኤው ጸሐፊ ለኢቲአርት ሚዲያ እንዲህ ገልጸዋል። መቃብሩ ቦታ ያው በእርግጥ የሆነ ክፍተት በፈጠረበት ነው። ግን እኛ እንደ ወጣቶች ይህንን አጥር ዙሪያ ሙሉ በሙሉ አጥረን ነበረ። አጥሩ በመሰበሩ የተነሳ አንደኛ የማሳጠር አቅም አለመኖሩ የተነሳ ነገር ነው አሁን ወደ ስታዲየም የሆነበት ያለውና፣ ስለዚህ እሱ ጉዳይም ያው ለወረዳው ቤተ ክህነትም አቅርበናል። ስለዚህ እነሱ እንደ አገር ሽማግሌዎች እኛ እንመልሳቸዋለን የሚል ነገር ነው የተናገሩት እንጂ ያው አሁንም ኳስ የተጫወቱበት ነው አሉትና ህንጻ ጉርጓዶ ሲቆፈርበት ከኛ ጋር ቆፍሮ ገብቶ የቆፈረበትና 3 ሜትር ያህል ጥልቀት ወርዶ የቆፈረበት አባት ነው። አንደኛ የደረሰበት ፈተናዎች እሱን ነበሩ። በእርግጥ ሹፌር ነበረ፣ ማኪና ሲነዳበት የተወሰነበት የገጠመበት ነገር ነበረ። ግን ያን ከክርስቲያን ከኛ ከመሆኑ አኳያ እሱን ሰው የጠየቀ ሰው የለም እንደ ያን ኃይል። አሁን ለት እነሱ ተባብረው ወደዛም እሱን ሊወስድ የቻሉበት አሁን የሰጡት ይህን ወደ ራሳቸው ቸርች ማለት ፕሮቴስታንት ወሰዱና አሁን የፕሮቴስታንት ማኪና ነው ለሱ የሰጡት እና ማኪናውን ለሱ ሰጥቶበት ከዚህ በኋላ እዚህ የነበረው የሱ ሚስትም የሱ ልጅ ዘማሪ ነበረች፣ ህፃን ልጅ ነበረች እና የማላ ህፃናት ዘማሪ ነበረች። ውሳን ጭምር ወደዛ ወሰዱበት እና ያንን ያደረጉት ምንድነው ከስራው መኪናት ጋር ተያይዞ እሱም ወደዛ ሊወስድ የቻሉበት አሁን ከወሰዱ በኋላ እንደሱ መኪናውንም የራሳቸው የፕሮቴስታንት እምነት ተከታይ የሆነውን መኪና ነው የባለ ሀብት መኪና ለሱ የሰጡለት። ከዛ በኋላ ላይ ቤተሰቡን ወደዛ ወሰዱበት ከኛ ማለት መጨረሻ ላይ አሁን ጭራሽ ነው ያው አንገቷ ላይ ያለችው መስቀል በትሳ ይህ ህፃኗ ዘማሪ የነበረችዋንም አንገት ላይ መስቀል በጥሰው እሷንም ወደዛ የወሰዱበት አግባብ ከዛ ነው እንግዲህ ያው ያለው ነገር እሱ ይህንን ይመስላል። ባህል የሚያጠፋ ሃይማኖት የሚለውጥ የሚለውን የአዋጭ ቃል ተከትላ ባህል እንዳይጠፋ ሃይማኖት እንዳይለወጥ ቤተ ክርስቲያን የድል ሚናዋን ተወጥታለች ሲሉ ብፁዕ ዶክተር አቡነ አረጋዊ ተናገሩ። ሰራ ወንዶሰን ተጨማሪ አላት። ባህል የሚያጠፋ ሃይማኖት የሚለውጥ የሚለውን የአዋጅ ቃል ተከትላ ባህል እንዳይጠፋና ሃይማኖት እንዳይለወጥ ቤተክርስቲያን የድል ሚናዋን ተወጥታለች ሲሉ ብፁዕ ወቅዱስ ዶክተር አቡነ አረጋዊ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ጉዳይ መምሪያ የበላይ ኃላፊ የድሬዳዋና ጅቡቲ አህጉረ ስብከት ሊቀ ጳጳስ ገለጹ። ብፁዕነታቸው የአድዋን በዓል አስመልክተው በተለይ ከተዋሕዶ ሚዲያ ጋር ባደረጉት ቆይታ ነው ይህንን ያሉት። ብፁዕነታቸው አያይዘው በአድዋ ድል የቤተ ክርስቲያን ሚና መነጠልና መሸሸግ አይቻልም፣ ባይዘግቡትና ባያስቡት በታሪክ ድርሳን ግን የተጻፈ ነው ሲሉ ገልጸዋል። ዛሬ በኢትዮጵያ ውስጥ ላለው ብዝሃ ሃይማኖትና ነጻነት ሃይማኖትን የሚለውጥ የሚለውን አዋጅ መሰረት አድርጋ ቤተ ክርስቲያንን መመከትና ድል ማድረግ ስለቻለች ነው ያሉት ብፁዕነታቸው የብዙ አፍሪካ ሀገራት ሃይማኖትና ባህል ጠፍቷል፣
በቀኝ ገዢዎች እምነትና ባህል ተውጧል። ኢትዮጵያ ውስጥ ዛሬ ብዙ እምነት አለ። ለዚህ መኖር ነጻነት ያመጣችው ቤተክርስቲያን ናት ብለዋል። ለአፍሪካውያንም ጭምር ነጻ አውጪ ቤተክርስቲያን ናት ሲሉ ገልጸዋል። ትውልዱ የቤተክርስቲያንን የድል ሚና በተገቢው መልኩ ሊመለከትና ሊያስበው ይገባል በማለት መልእክታቸውን አስተላልፈዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሮጌው ቄራ ለሚገነባው ሁለገብ ህንፃ የመሰረት ድንጋይ አስቀመጡ። የቤተ ክርስቲያኒቱን የልማት ስራዎችም ተዘዋውረው መጎብኘታቸው ተገለጸ። ብሩክ ጌታቸው ተጨማሪ አለው። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሮጌው ቄራ ለምታስገነባው ሁለገብ ዘመናዊ ህንፃ ግንባታ በትላንትናው ዕለት የመሰረት ድንጋይ አስቀመጡ። ቤተክርስቲያናችን ቀደም ሲል በዚሁ አካባቢ ሁለት ዘመናዊ ሁለገብ ህንፃዎችን በ1000ና በ480 ካሬ ሜትር ቦታዎች ላይ እያስገነባቸው የምትገኝ ሲሆን ትላንት በቅዱስ ፓትርያርኩ መሰረት የተቀመጠለት ግንባታ ሶስተኛው ፕሮጀክት ነው። በተያያዘ ዜና ብፁዕ ወቅዱስ ፓትርያርኩ በባሻ ወልዴ ችሎት በመገንባት ላይ የሚገኘውን ባለ 7 ወለል ሁለገብ ህንፃና በመንበረ ፓትርያርኩ ጠቅላይ ጽህፈት ቤት ቅጽረ ግቢ በመገንባት ላይ የሚገኘውን ዘመናዊ ስብከተ ወንጌል አዳራሽ የግንባታ ሂደት ተዘዋውሮ የተመለከቱ ሲሆን በጃን ሜዳ ባህረ ጥምቀት በዘመናዊ መንገድ የተሰራውን የጥምቀት በዓል ማክበሪያ ስፍራን እንደ እድሳት የተደረገለትን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽህፈት ቤት ህንፃን የመረቁ ሲሆን በጠቅላይ ቤተ ክህነት ጽህፈት ቤት በዘመናዊ መንገድ እንዲደራጁ የተደረጉት ቢሮዎችንም ተዘዋውረው ተመልክተዋል። ብፁዕ ወቅዱስ ፓትርያርኩ በዚሁ ጊዜ በአጭር ጊዜ የተሰሩ የልማት ስራዎችን ውጤታማነት በማድነቅም ምስጋናቸውን አቅርበዋል። ቤተክርስቲያን የምታስገነባቸው ሁለገብ ህንፃዎች የግንባታ ስራ ሲጠናቀቅም የበርካታ ዜጎችን የመኖሪያና የመስሪያ ቦታ ችግሮች ከመቅረፉም በላይ የቤተክርስቲያኒቱን ኢኮኖሚያዊ አቅም በማሳደግ ለመንፈሳዊ ስራዎችን መቀላጠፍና ማደግ ጉልህ አስተዋጽኦ ይኖሯል ተብሎ ይጠበቃል። በፕሮጀክቶቹ የምረቃና የጉብኝት መርሃ ግብር ላይ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያና የድርጅቶች ኃላፊዎች፣ ጥሪ የተደረገላቸው እንግዶች ተገኝተዋል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህዝብ ግንኙነት መምሪያ አስታውቋል። የእምዬ ምኒልክ ወደ አድዋ ሲዘምቱ ጸሎት አድርሰውበት በነበረው ጣርማበር ደብረ ምሕረት ቅዱስ ጊዮርጊስ ቤተክርስቲያን 126ኛው የአድዋ ድል መታሰቢያ በዓል በድምቀት መከበሩ ተገለጸ። በክብረ በዓሉ ላይ ለታደሙ ህዝበ ክርስቲያን የደብሩ አስተዳዳሪ ሊቀ ሩያን ቀሲስ ማርቆስ ዝቄ ትምህርት ወንጌል የሰጡ ሲሆን በተለይ ይህ ደብር ዳግማዊ አጼ ምኒልክ ወደ አድዋ ጦርነት ሲዘምቱ ሰራዊቱና ካህናቱን በቅጽረ ቤተ ክርስቲያኑ ገብተው ጸሎት አድርሰውና በድል ከተመለሱ የጭን ፈረሴን ከናገልጋዬ እሰጣለሁ በማለት ስለት ተስለው መዝመታቸውን ተርከዋል። ንጉሰ ነገስት ምኒልክ የአድዋን ጦርነት ድል አድርገው ሲመለሱ በዚሁ ቤተ ክርስቲያን ተሳልመው የጭን ፈረሳቸውን፣ አንድ ጦር፣ አንድ አገልጋያቸውን፣ አንድ የጭራ ወንበራቸውንና ሌሎች ስጦታዎችን ለቤተ ክርስቲያን ማበረከታቸውን አስታውሰው እነዚህ ቅርሶች ጣሊያን ከ1828 እስከ 1833 ዓ.ም ኢትዮጵያን ዳግም በወረረበት ወቅት እንደዘረፋቸው ገልጸው የዋሻው ግንባታ ምክንያት ተደርጎ ቤተ ክርስቲያኑም አሁን ካለበት ቦታ ተነስቶ ዛሬ ታቦተ ሕጉ በከበረበት ቦታ ላይ እንደነበር፣ ይህም ቦታ አጽመ ቅዱሳን ያረፈበት ታሪካዊ ቦታ በመሆኑ የወረዳው አስተዳደር፣ የወረዳው ባህልና ቱሪዝም ጽሕፈት ቤትና የቀበሌ አስተዳደሩ አስቸኳይ ውሳኔ በመስጠት ቦታው እንዲከበር፣ ቅርስነቱም እንዲጠበቅ ጠይቀዋል። በትላንትናው ዕለት የካቲት 23 ቀን የሰማዕቱ የቅዱስ ጊዮርጊስ በ1888 ዓ.ም በአድዋ ጦርነት ንጉሠ ነገሥት ምኒልክና ሰራዊቱን ለረዳበት ኢትዮጵያ ድል ለተቀዳጀችበት የአድዋ ድል መታሰቢያ በዓል በደብረ ኃይል ሙታንሳ ቅዱስ ገብርኤል ቤተ ክርስቲያን በደማቅ ሁኔታ ተከብሮ ውሏል። የእመቤታችን የቅድስት ልደታ ለማርያም ጽላት በትላንትናው ዕለት በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መልካም ፈቃድ ወደ ሙታንሳ ቅዱስ ገብርኤል ቤተ ክርስቲያን መግባቷ ተገለጸ። ተጨማሪ አለን። የኢትዮጵያ ገበዝ የአድዋ አርበኛ ፍጡነ ረድኤት ገባሬ ተአምር ሊቀ ሰማዕታት ቅዱስ ጊዮርጊስ በ1888 ዓ.ም በአድዋ ንጉሠ ነገሥት ምኒልክንና ሰራዊቱን ለረዳበት ኢትዮጵያ ድል የተቀዳጀችበት ይህ ታላቅ ዕለት በበሻሌ ደብረ ኃይል ሙታንሳ ቅዱስ ገብርኤል ቤተ ክርስቲያን ሊቃውንተ ቤተ ክርስቲያን ካህናትና በርካታ ምዕመናን በታደሙበት በታላቅ ድምቀት ተከብሮ ውሏል። በዓሉን የሚያወሳ ቃል እግዚአብሔር ደግሞ መምህር ኢሳያስ አንተን ተስፋ የሚያደርጉ አያፍሩም የሚለውን የዳዊት መዝሙር 24 ቁጥር 3 ላይ ያለውን ቃል አንስተው ለታደሙት ህዝበ ክርስቲያን እግዚአብሔርን ተስፋ ማድረግ እንዳለባቸው ተናግረዋል። እግዚአብሔርን የያዘ ሰራዊት አይሸነፍም። እግዚአብሔርን የያዘ ሰራዊት በድል ይመለሳል። ስለዚህ ንጉሡ አጼ ምኒልክ ኢትዮጵያውያን ጋር አንድ በመሆን እግዚአብሔርን ተስፋ አድርጎ እግዚአብሔርን ይዞ ታቦተ ቅዱስ ጊዮርጊስን ከፊት አድርጎ ስዕለ ማርያምን እየተማጸነ
ጉዞውን ወደ አድዋ ያደረገበትና በዚህ ዕለት ጠላቶቻችንን በእመቤታችን በቅድስት ድንግል ማርያምና በሰማዕቱ በቅዱስ ጊዮርጊስ አማላጅነት የእመቤታችን የቅድስት ልደታ ለማርያም ጽላት በትላንትናው ዕለት መግባቱን የደብሩ አስተዳዳሪ መላከ ኃይል ቆሞስ አባ ገብረ ስላሴ ጸዳሉ ተናግረዋል። በዛሬው ዕለት የቅድስት ልደታ ጽላት ወደዚህ ቦታ ላይ ይገባ የሆነበት ምክንያት በራይ 2011 ነሐሴ 23 ቀን ነው ይሄ ራይ የታየው። እንግዲህ 2011 የታየው ራይ በዛሬው ዕለት 2014 የካቲት 23 ቀን ታወጀ ጓ ከመንበረ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ተባርኮ በዛሬው ዕለት ወደዚህ ቦታ እንዲገባ ሆነልን ማለት ነው። በዓሉም በሊቃውንት ያሬዳዊ ዝማሬና በአባቶች ቡራኬ ተፈጽሟል። ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበረ። በያላችሁበት ሰላም።